ሰላም ደህና ናችሁ? ሁሉ ሰላም አለው። ጌታ ይባረክ። ይህ ኖላዊ ዩቲዩብ ነው። ዛሬም በኖላዊ ዩቲዩብ መጥቻለሁ ማለት ነው። እንደተለመደው በኖላዊ ዩቲዩብ መንፈሳዊ መጽሐፍት እንደሚዳሰስ እናውቃለን። ዛሬም አዲስ መጽሐፍ ይዤላችሁ መጥቻለሁ። ያው አዲስ ስል ለመታተም ሳይሆን ያላቀረብኩት ሌላ መጽሐፍ ማለት ነው። አገልጋይ እንዲህ ነው የሚል መጽሐፍ ይዤላችሁ መጥቻለሁ። ይህ መጽሐፍ በዋችማን የተጻፈ መጽሐፍ ነው። በወንድም ገዛኸኝ ነው የተተረጎመው። ስለዚህ አገልጋይ እንዲህ ነው የሚለው መጽሐፍ ለተከታታይ ጊዜያት እንዳስሰዋለን ማለት ነው። እንግዲህ ይህ ዋችማን ማን ነው የሚለውንም ትንሽ አጭር ታሪክንም አሰማችኋለሁ። ጥሩ። እስኪ ዛሬ እንደ መጀመሪያና እንደ መግቢያ አገልጋይ የነበረውን ዋችማን የተባለውን ሰው ግለ ታሪክ አጭር ግለ ታሪክ አስነብባችኋለሁ። ያው አጭር የሚባለው በመጽሐፍ ደረጃ እንጂ በቪዲዮ ደረጃ ምናልባትም ከ15-20 ደቂቃ ሊፈጅ ይችላል። ዞሮ ዞሮ ግን ሰውየው በጣም ስለማደንቀው እና ጥሩ ጸሐፊም ስለሆነ ዋችማን ብዙ መጽሐፍቶችም ስላሉት ጠንካራ እና ብዙ ግፎችን ያሳለፈ ክርስቲያንም ስለሆነ እና ተምሳሌትም ስለሆነ ታሪኩ እንድናውቀው ፈለግኩት። ምናልባትም ታሪኩ ማታውቁ ካላችሁ ማለት ነው። ከ16ኛው ክፍለ ዘመን የመጀመሪያ ዓመታት ጀምሮ በርከት ያሉ የወንጌል አማኝ ሚሽነሪዎች ከአሜሪካ ወደ ቻይና ይመጡ ነበር። በ20ኛው ክፍለ ዘመን መባቻ ደግሞ እግዚአብሔር አስቀድሞ በምድረ ቻይና የጀመረው እንቅስቃሴ በሚያስገርም መልኩ ተስፋፍቶ በቁጥር የበዙ ሀገር በቀል የወንጌል ሰራተኞችን ወለደ። እነዚህም የምስራች ነጋሪዎች በ1920 ገደማ በዋነኛነት የአገሪቱ አዲስ ትውልድ በሆኑት የሁለተኛ ደረጃ እና የኮሌጅ ተማሪዎች መካከል በወንጌል ስራ እየተገለጡና እየፈኩ መጡ። ዋችማን የተባለውን ኒሹሱን ጨምሮ ከፍተኛ ቁጥር ያላቸው ጎበዝ ተማሪዎች የጊዜውን የመንግስቱን ስራ እንዲሰሩ የጌታ ጥሪ የደረሳቸው ሲሆን ጌታም ለስራው ኃይልን እንዳስታጠቃቸው መታየት ቻለ። ወርሃ ህዳር 1930 ፉቿ በምትባለው የቻይና ግዛት ከሁለተኛው ትውልድ ክርስቲያን ወላጆች ኒሹሱ የተባለ ወንድ ልጅ ተወለደ። ልጁ ተጨማሪ የእንግሊዝኛ ስም ነበረው፣ ሄነሪ የሚል። የዚህ ልጅ አሳዳጊ የሆኑት ወንድ አያቱ በፉቿ በሚገኘው አሜሪካን ኮንግሬግሽናል ኮሌጅ የተማሩና በሰሜናዊ የፉኪን ግዛት በኮንግሬሽናሊስቶች ዘንድ የመጀመሪያ ቻይናዊ መጋቢ ሆነው አገልግሎት የጀመሩ ሰው ናቸው። ኒሹሱ ይህችን ዓለም የተቀላቀለው ለእናቱ የጸሎት መልስ ሆኖ ነው። እናቱ በእርግጥ ከእርሱ አስቀድማ የወለደቻቸው ሁለት ሴት ልጆች ነበሯት። ነገር ግን ደግሞ ወንድ ልጅ ትፈልግ ነበረ። ይህንንም ፈጣሪ ወንድ ልጅ እንዳይነፍገኝ ብላ በልቧ ትሰጋ ስለነበር ለአምላኳ፣ አምላኬ ሆይ ራርተህ ወንድ ልጅ ብትሰጠኝ ዘመኑን በሙሉ ያገለግልህ ዘንድ መልሼ ለአንተው ሰጠሃለሁ ስትል መማፀኛ አቅርባ ነበር። ዘመኑን በሙሉ ያገለግል ዘንድ መልሼ ይሰጠሃለሁ ስትል መማፀኛ አቅርባ ነበር። ጌታም ተማጽኗን ሰምቶ ኒሹሱን ሰጣት። ኒሹሱ የጌታን መንገድ መከተል ከመጀመሩ በፊት አንዳች እኩይ ባህሪ የተጠናወተው ወጣትም ነበር። ነገር ግን የምጡቅ አእምሮ ባለቤት እንደሆነ ማስተዋል ከባድ አልነበረም። ከመጀመሪያ ደረጃ ጀምሮ ፉቿ ከሚገኝ አንግሊካን ትሪኒቲ ኮሌጅ እስከተመረቀበት ጊዜ ድረስ ከክፍሉም ሆነ ከትምህርት ቤቱ በአጠቃላይ አንደኛ የሚወጣ ጎበዝ ተማሪ ነበር። ኒ እንደ ወጣት ታላላቅ ህልመኞችና እቅዶች ነበሩት። ልጁ ከነበረው እምቅ አቅም አንጻር እንደ እቅዱ በዓለም ታላላቅ ስኬትን ሊያስመዘግብ ይችል እንደነበረ ለመገመት ነቢይ መሆን አይጠይቅም ነበር። በ1920 የከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪ የነበረው የ17 ዓመቱ ኒሹሱ ከጠንካራ ውስጣዊ ትግል በኋላ በአስደናቂ ሁኔታ በክርስቶስ አዳኝነት አመነ። ክርስቶስ ኢየሱስን አዳኙንና ጌታው አድርጎ ከተቀበለበት ጊዜ ጀምሮም ጌታውን ሊያገለግለው እንደሚገባ በደንብ ተገነዘበ። በዚህ ጊዜም ቀድሞ የነበረው የህይወት እቅዶቹ በሙሉ ሰረዘ፣ ህልሞቹንም ጣለ።
ይህንንም እውነት እንዲህ በማለት ይመሰክራል። ከዳንኩበት ምሽት ጀምሮ ዘላለማዊ የእግዚአብሔር ሕይወት ወደ ውስጤ መስረጽ ጀምሮ ነበርና አዲስ ሕይወት አስተሳሰብና እይታ ማግኘት ጀመርኩ። ዋችማን። ይህ ወጣት ጌታ የሰጠውን ተልእኮ በሚገባ መሸከም እንዲችል ራሱ ጌታ የሚገባ ካሳደገው በኋላ ራሱ ጌታ በሚገባ ካሳደገው በኋላ ዋችማን የሚል አዲስ የእንግሊዝኛ ስሚን ቱሹንግ የሚል አዲስ የቻይኛ ስም ያዘ። ትርጓሜውም ጉበኛ ወይም ቅጥር ጠባቂ ማለት ሲሆን ስያሜውን የያዘው በጨለማው ሕይወት ውስጥ ላሉ የማስጠንቀቂያ መለከት ለማሰማት የቆመ ጉበኛ አድርጎ ራሱን ይቆጥር ስለነበር ነው። ዋችማን ወደ ዘመናዊ የሥነ መለኮት ትምህርት መጽሐፍ ቅዱስ ትምህርት ቤቶች የገባ አገልጋይ አልነበረም። ስለዚህ የእግዚአብሔርን ዓላማ ክርስቶስን የመንፈስ ጉዳዮችንና ቤተክርስቲያን በተመለከተ ያካበተውን የእውቀት ብልጽግና ያገኘው መጽሐፍ ቅዱስንና ሌሎች ጤናማ መጽሐፍትን በማጥናት ብቻ ነበር። ኒ 20 የተለያዩ ዘዴዎችን በመጠቀም መጽሐፍ ቅዱስንና መንፈሳዊ መጽሐፍትን በትጋት በማጥናት ከቃለ እግዚአብሔር ጋር የጠበቀ ግንኙነት የነበረው አገልጋይ ነበር። በተለይ ደግሞ በግሉ መጽሐፍ ቅዱስን ላቅ ባለ ቁርጠኝነት ይመረምር ነበር። በአገልግሎት የመጀመሪያ ወራትም ከአጠቃላይ ገቢው 1/3 ለግል ፍላጎቱ፣ ሌላውን 1/3 ሰዎች ለመርዳት፣ እንዲሁም የሚቀረውን 1/3 ደግሞ መንፈሳዊ መጽሐፍትን ለመግዛት ያውል ነበር። በዚህም ከአንደኛው ክፍለ ዘመን ጀምሮ የተጻፉትና በክርስቲያኑ ማህበረሰብ ሰፊ ተቀባይነት ያተረፉትን ከ3000 የሚበልጡ መንፈሳዊ መጽሐፍትን ማንበብ ችለዋል። ዋችማን ኒ ጠቃሚ ቁም ነገሮችን ለመምረጥ ለመገንዘብ ለመለየትና ለመያዝ ልዩ ችሎታ የነበረው ወንድም ነው። ማንኛውንም የመጽሐፍም ሆነ የመጣጥፍ ፍሬ ሀሳብ በቀላል መረዳትና መያዝ ይችል ነበር። በመሆኑም ይህ እግዚአብሔር ሰው በቤተ ክርስቲያን ታሪክ ውስጥ የተጻፉ ጠቃሚ የሆኑ መንፈሳዊ ቅዱሳት ፍሬ ሀሳቦችና መንፈሳዊ መርሆችን መቃረም ችሏል። እነዚህን እውቀቶች ከራእዩና ከግል ሕይወቱ ጋር አዋህዶ ሰብኳል፣ አስነብበዋልም። ዋችማን ከብዙሃኑ ጤነኛ ክርስቲያን ጸሐፊዎች ሰፊና ታላላቅ እውቀት እውነቶችን እየታረመ ከመሆኑም በላይ የተማራቸውን ነገሮች በእግዚአብሔር ቃል እያነጠረ የብዙሃን አይን በአዲስ ኪዳን አስተምሮችን መግለጥ የቻለ አይረሴና ዘመን ተሻጋሪ መንፈሳዊ ሀሳቦችን ለልባችን አውግቶ ያለፈ አገልጋይ ነው። ዋችማን ከበርካታ መጽሐፍት ጋር በማስተዋወቅ ረገድም ቀድሞ የአንግሊካን ሚሽነሪ ማርጋሪት ባርባር ትልቅ ስፍራ የሚሰጣት የእግዚአብሔር ሰው ናት። በክርስትና ሕይወቱ የመጀመሪያ ምዕራፍ ላይ ከዚህ ሴት በርካታ መንፈሳዊ በረከቶችን ተቀብሏል። ከእህት ባርበር ጋር በነበረው ህብረት ዋችማን ክርስትና ማለት መለኮታዊ ሕይወት ማለት እንደሆነ መረዳት ችሏል። ከዚች እህት የእረኝነት አገልግሎት ለሚጠፋው መብል ሳይሆን ለዘላለማዊ የሕይወት የበለጠ ትኩረት መስጠት እንዳለበት ተምሯል። ክርስቶስን እንደ ሕይወቱ በመውሰድ በክርስቶስ መኖር መመላለስ እንዳለበት ይችን ታላቅ ሴት ተመልክቶ የሕይወት ዘመኑን ምሪት አግኝተዋል። ዋችማን ከእህት ባርባርና ከሌሎች ወገኖች ጋር በነበረው ህብረት እንዲሁም ከመጽሐፍ ቅዱስና ከመንፈሳዊ መጽሐፍ ጥናቱ ዋችማን የመገለጥን ባለጠግነት መቀበል የቻለ የእግዚአብሔር ባሪያና አገልጋይ ነው። የመገለጥ ሕይወቱ ከሶስት አቅጣጫ ይመነጫል። አንደኛ የመስቀልን ሕይወት ዕለት ዕለት ከመኖሩ፣ ሁለተኛ የትንሣኤን ሕይወት ዕለት ዕለት ከመኖሩ፣ እንዲሁም ሶስተኛ በቤተ ክርስቲያን ዕለት ዕለት ከመኖሩ የመነጨ ነው። ዋችማን የክርስቶስን ሞት ገቢራዊ አቅጣጫ የተለማመደ ወንድም ነው። ከክርስቶስ ጋር ዕለት ዕለት በመኖር መስቀሉንና አሁን በሕይወት ሕያው ሆኖ ሊኖር የተገባው ክርስቶስ እንጂ እርሱ አለመሆኑን በደንብ ተረድቶ ነበር። የክርስቶስን ሞት ተግባራዊ በሆነ መንገድ ለመለማመድ መስቀሉን መሸከም እንዳለበትም ተገንዝቧል። ከክርስቶስም ጋር በመስቀል እንደተሰቀለው አምኖ መኖርን ያወቀ ቢሆንም በልምምዶቹ በሕይወት ምልልሱ ደግሞ በክርስቶስ ስቅላት ውስጥ መቆየት እንዳለበት ልብ ያለ አስተዋይ ሰው ነበረ። በመስቀል ላይ ተሰቅሎ መቆየት ማለት አሮጌው ሰው ወይም ሥጋ መስቀሉን እንዳይለቅ በማድረግ መስቀሉን መሸከም እንደሆነ በጥልቀት መረዳቱ በአገልግሎቱ ላደረገው ረጅም ጉዞ
ተጨማሪ ጉልበት ሆኖታል። ለዚህ ወንድም ከአግሎቱ የመጀመሪያ ወራት ጀምሮ መስቀሉን በመሸከምና ክርስቶስን በመኖር ራሱንና ተፈጥሯዊ ህይወትን ለመካድ እድል ያገኘበት በርካታ ሁኔታዎች እግዚአብሔር አዘጋጅቶለት እንደነበረ በእርግጠኝነት መናገር ይቻላል። ይህ ሰው ከክርስቶስ ጋር መሞቱን ብቻ ሳይሆን መነሳቱንም በጥልቀት ያስተውል ነበረ። የክርስቶስ ትንሣኤ ህይወት እንደተካፈለ በጥልቀት ማመኑ መስቀሉን በመሸከም የክርስቶስን መከራ እንዲካፈልና በሞቱ እንዲጸና አድርጎታል። በክርስቶስ የትንሣኤ ህይወት ዓለምና ራሱን ክዷል። ከኃጢአትም ኃይል ነፃ ወጥቷል። ሰይጣንን ድል ነስቷል። በክርስቶስ ትንሣኤ ህይወትን ጌታን አገልግሏል። ተልእኮውንም ፈጽሟል። ዋችማን ቤተክርስቲያን በተመለከተ ከጌታ ዘንድ የማይካድ ራእይ የተቀበለና ያልተጨበረበረ ተልእኮ የነበረ ወንድም ነው። ለእነዚህ ኃላፊነቶች ከነበረው ታማኝነት የተነሳ ታላቅ መከራንም ተቀብለዋል። ራእዩ እጅግ ግልጽ፣ ተልእኮውም ፍጹም እውነት በመሆኑም ምክንያት በሰዎች ዘንድ ተቀባይነት ማጣቱና ተቃውሞ ማስተናገዱ እንደ ትልቅ ችግር አይቆጠርባቸውም ነበር። ምክንያቱም ቀድሞውን በአገልግሎቱ እንደዚህ አይነት አሉታዊ ምላሽ ሊገጥመው እንደሚችል ያውቅ እና ይጠብቅ ነበር። ሰውየው ለተቀበለው ተልእኮ ከማንኛውም ዋጋ ለመክፈል የቆረጠ ታማኝ የእግዚአብሔር ባሪያ ነው። ለዚህ ተልእኮ የነበረው ታማኝነት በመጨረሻ ህይወት መስዋዕትነት አስከፍሎታል። ጥልቅ የሆኑ የቃል መገለጦቹና ራስን በመካድ የተቀበላቸው መከራዎች ኮመሮጡም በህይወት የተገለጠ ድንቅ የአገልግሎት ፍሬ አፍርቶለታል። ልዩ የሆነ የክርስቶስንና የቤተ ክርስቲያንን የአዲስ ኪዳን አገልግሎት አሳይቶንም እንዲያልፍ አድርጎታል። ዋችማን ያለ አንዳች መናወጥ ለጌታ ስራ ተሰልፎ በመታገሱ ከእግዚአብሔር ጠላት ያለማቋረጥ ጥቃት ደርስበት ነበረ። ሆኖም በዘመኑ ሁሉ ደግሞ በእግዚአብሔር ሉዓላዊ ቁጥጥር ውስጥ ሆኖ ያለፈ ወንድም ነው። ይህ የእግዚአብሔር ባሪያ የሚደርስበትን መከራ በሙሉ የጠላት ጥቃት ብቻ አድርጎም አይመለከትም ነበረ፣ እግዚአብሔር ህይወቱን ለመቅረጽ የሚጠቀምበት መንገድ እንደሆነም ጭምር እንጂ። ይቀጥላል። ክፍል ሁለት ላይ እንገናኛለን። ይህ ኖላዊ ቲዩብ ነው። ስለ ዋችማን የእውነተኛ አገልጋይ ባህርያት ወይም አገልጋይ እንዲህ ነው የሚለው መጽሐፍ ለመዳሰስ ስንሞክር በመግቢያው ላይ ያለውን የዋችማን ታሪክን ነው ያነበብኩላችሁ። የመጀመሪያው ክፍል ነው ይህ። ቀጣይ ክፍል ላይ የእሱን ታሪክ ለማጠናቀቅ እንሞክራለን፣ መጽሐፉንም እንዳሳለን ማለት ነው። ክብር ለጌታ ይሁን። እስካሁን እንደተከታተላችሁት ነው። ይህ ኖላዊ ዩቲዩብ ነው። ሰብስክራይብ በማድረግ ቤተሰብ ይሁኑ። ሻሎም።